ንጉስን መክሰስ ሰማይን ከማረስ ያህል ለህልም እንኳን ይራቀ። ንጉሱ ከምድራዊው ዙፋን በተጨማሪ መለኮታዊ ቅባት የፈሰሰላቸው ተደርጎ ይታሰብ ነበር ከሚባልበት ዘመናት መካከል በአንዱ በኢትዮጵያ ምድር አንድ ሁነት ተፈጸመ። ታህሳስ 1953 ንጉሱ በደቡብ አሜሪካዊቷ ብራዚል ለጉብኝት ባቀኑበት በግዛታቸው ከዙፋናቸው የመፈንቅለ ሙከራ ተቃጣባቸው። በሁለቱ የነዋይ ወንድማማቾችና ግብረ አበሮቻቸው መሪነት የተሞከረው ይህ መፈንቅለ ዘውድ ቢሰናከልም እንደ ልማድ ስሙ የታህሳስ ግርግር ብቻ ሆኖ አላበቃም። ለብዙሃኑ ንጉሱም እንደ ሰው ከዙፋናቸው ሊወርዱ እንደሚችሉ፣ እንደ ሰው ሊነኩ ሊጠየቁ እንደሚችሉ አስተማረ። በደል ደረሰብኝ ባዮች ቅሬታቸውን በወቅቱ አካባቢያቸውን በሚያስተዳድሩ መሳፍንት እንዲሁም መኳንንት ላይ ከማንጎራጎር አልፈው ወደ ንጉሱ ማሳደግን እንዲያስቡ ገፋቸው። ተማሪዎች በሀገሪቱ አለ ለሚሉት ችግር መፍትሄው ወደ ስር ነቀል ለውጥ የሚቀየርበት ምክንያት አይኖርም ወይ ሲሉ እንዲመክሩ ተገደዱ። አንዳንዶች ኃይለ ሥላሴ ይሙት የሚለውን የማስተማመኛ መሐላ ወደ መፈክር ቀየሩት። ግርማዊነታቸው እንኳንስ የንግስናው የዙፋኑና የቅባቱ ቀርቶ የዕድሜ ስጦታ የአንቱታ ግላዊ ክብርን ተቀምተው ሞት ለፊውዳሉ ተባሉ። ከዕለት ዕለት ተቃውሞና አመጻ በሀገሪቱ ተባባሰ። የመንግስት ኃይሎች ሁኔታውን ለመቆጣጠር በሚል የሚወስዱት የኃይል እርምጃ ለጊዜው ብቻ እንጂ ከቀናት የዘለለ ሰላምና መረጋጋት ሊወልድ አልተቻለውም። ንጉሱ ሚኒስትሮችን በመቀየር የለውጥ ብርሃን ጥረት ሊያሳዩ ቢሞክሩ ጉልቻ ቢቀያየር ተተረተባቸው። የቀዳማዊ ኃይለ ሥላሴ ተማሪዎች የለውጡ ዋና አቀንቃኞች ሆነው መሬት ላራሹን የምትሹ ተዋጉለት አትሽሹ የሚል መፈክር በማስተጋባት የንጉሱን ወንበር ነቀነቁ። እርሳቸው ቢወርዱ ፀሐይ ትጠልቃለች የተባለላቸው ባለ ግርማ ንጉስ ተደፈሩ። ይብሱኑ በዘውዳዊ ስርዓት መቃብር ላይ ኢትዮጵያን እንመሰርታለን ተባለ። ነጋዴዎች፣ ገበሬዎች፣ ሾፌሮችና ወታደሩ ቀስ በቀስ ከአማጽያን ጎን ተሰለፉ። መጀመሪያ የማይሆን ከዚያ ደግሞ እንዴት የተባለለት የዘውድ ስርዓት ፍጻሜ ተቃረበ። 1967 ዓመተ ምህረት አዲስ ዓመት ብቻ ሳይሆን አዲስ መንግስታዊ ስርዓት ይዞ መስከረም ጠባ። አባባ ጃንሆይ ከቤተ ንግስናቸው ውጡ ተብለው በባለ ግርማ ሰረገላ ከመጓዝ ወርደው በቮልስዋገን ተሸኙ። ጊዜያዊ ወታደራዊ አስተዳደር መንግስት ወይም ደርግ በመደበኛ ስርዓት የሚመረጥ መንግስት እስኪኖር ሀገሪቱን መምራት የእኔ ድርሻ ነው ብሎ የኢትዮጵያ መንግስት ተባለ። ከዛሬ መስከረም 2 ቀን 1967 ዓመተ ምህረት ጀምሮ ከስልጣናቸው ወርደዋል። ሰዎቹም መርጦ ህገ መንግስቱ ሲታወጅና መንግስት እስኪቋቋም ድረስ ወታደራዊው ደርግ የመንግስቱን ስልጣን ይዞ ሀገሪቱን ይመራል። ያለምንም ደም ኢትዮጵያ ትቅደም የተባለላት አብዮት በንጉሱ ዘመን ተፈጸሙ የተባሉ ግፎችን ማጥራት አለብኝ ባሉ አስተዳዳሪዎች እየተመራች ጉዞዋን ጀምሯ። ህዝቡን ከድተዋል፣ ለሆዳቸው አድረው ድሆችን ጦም አሳድረዋል በተባሉ የንጉሱ ዘመን ባለስልጣናትና እጃቸው አለበት በተባሉ 60 ሰዎች ደም መንገዷን ስትወለውል ለኢትዮጵያውያን ሌላ ተፈሪ መንግስት የመጣባቸው ሆኖ ታየ። ጉዞው እንዲያ ቀጥሎ 1967 ወርሃ የካቲት አንድ ታሪካዊ ድርጊት ተፈጸመ። የገጠርን መሬት ለህዝብ ያደረገ አዋጅ ታወጀ። በደርጉ ዘመን ጠቅላይ ሚኒስትር የነበሩት ወደ ስርዓቱ ማምሻ ጡረታ ተብለው ገለል የተደረጉት በኋላም ከደርግ ውድቀት ቀጥሎ ሀገረ መንግስት በሆነው ስርዓት የሞት ፍርድ ተፈርዶባቸው ቆይቶም ወደ ዕድሜ ይፍታህ እስር የተቀየረላቸው በመጨረሻም በምህረት ከወህኒ የወጡት መሬት ላራሹ አዋጅ ሲታሰብ ጀምሮ በኮሚቴነት ያገለገሉት ሻምበል ፍቅረ ሥላሴ ወግደረስ ከእስር ከወጡ በኋላ በታተመው እኛና አብዮቱ በተሰኘው መጽሐፋቸው ላይ ስለ ወሎ ረሃብ መፍትሄ ለመሻት ስለ ተቋቋመው ኮሚሽን፣ አዋጁን በሚመለከት ስለ ተደረጉ ቅድመ ዝግጅቶች፣ የደርጉ አባላት በአዋጁ ዙሪያ ያደረጉትን ውይይት፣ ባለሙያዎች በሰፊ ጥናት በመሬት አስተዳደር ዙሪያ
ለውይይቱ ታዳሚዎች ያቀረቡትን ገለጻ ከሻለቃ መንግስቱ እስከ ሻለቃ አጥናፉ እንዲሁም የመጽሐፉ ደራሲ ከደርጋ ባላት መካከል ይበልጡን የተማረውና በንግግሩ ሰው ማሳመንን የታደለስ ካሉት እስከ ሻለቃ ሲሳይ ድረስ በአዋጁ ላይ የነበራቸውን አቋምና እምነት እርሳቸውን በዝግጅቱ በውይይቱና በአፈጻጸም ወቅት የቅርብ ታዛቢ እንደመሆናቸው አይቻለሁ ያሉትን በስፋት ተንትነውልናል። ከዚህም መካከል በገጽ 172 ላይ የሚከተለው ሰፍሮ ይገኛል። በህዝብ ግፊት ደርግ እንደ ተመሰረተ የወሎን ችግር መፍታት አብይ ተግባሩ አድርጎ ወሰደው። የእርዳታ ማስተባበሪያ ኮሚሽንን አደራጅቶ አቶ ሽመልስ አዱኛን ዋና ኮሚሽነር፣ ኮሎኔል ተሰማ አባደራሽን ምክትል ኮሚሽነር አድርገው ሾሙ። መስሪያ ቤቱም በሰለጠነ የሰው ኃይል እንዲጠናከር ተደረገ። በአዲስ መልክ የተደራጀው ኮሚሽን ተቀዳሚ ተግባሩ በወሎ በተደጋጋሚ ጊዜያት እየደረሰ ያለውን የድርቅና የረሃብ መንስኤ አጥንቶ የማያዳግም መፍትሄ የሚያስገኝ ሐሳብ ለመንግስት እንዲያቀርብ ነበር። በዚሁ መመሪያ መሰረት ኮሚሽኑ ጊዜ ወስዶ ሰፊ ጥናት ካደረገ በኋላ አንድ የመፍትሄ ሐሳብ አቀረበ። ኮሎኔል ተሰማ በአራተኛ ክፍለ ጦር የደርግ ስብሰባ አዳራሽ በመገኘት ለደርግ አባላቱ የጥናቱን ዝርዝር ይዘት አስረዱ። መወሰድ ያለባቸውን እርምጃዎችንም አንድ በአንድ ገለጡ። የወሎ ችግር መሰረታዊ መነሻ የመሬት ስሪቱ ነው። ከዚህ ጋር ተያይዞ ያስተዳደር ብልሹነትም ችግሩን አባብሶታል። ሰፊና ዝርዝር ገለጣቸውን ሲደመድሙ በሀገሪቱ በሙሉ ሊታወጅ የታሰበውን የገጠር መሬት አዋጅ ሳይጠብቅ ለወሎ ክፍለ ሀገር ብቻ የተለየ የመሬት አዋጅ በአስቸኳይ እንዲታወጅ፣ ህዝቡን በመበዝበዝ ለረሃብ የዳረጉት የመሬት ከበርቴዎች በአውራጃና በወረዳ ገዥነት ተንሰራፍተው የሚገኙ ስለሆነ በእነርሱ ምትክ የሰለጠኑ ለህዝብ ተቆርቋሪ የሆኑ ቢቻል ከክፍለ ሀገሩ ተወላጆች ከወታደሩ ክፍል ተመርጠው ለአውራጃና ለወረዳ አስተዳዳሪነት በአስቸኳይ እንዲመደቡ የሚል ሐሳብ አቀረቡ። ጓድ ፍቅረ ስላሴ ሲቀጥሉም ይህንን በምክትል ኮሚሽነሩ የቀረበውን ሐሳብ ጓድ መንግስቱ እኛ ለሁሉም አካባቢ እንደ ሁኔታው መፍትሄው ሊያስገኝ የሚችል አንድ አዋጅ ብቻ እናወጣለን እንጂ በተናጠል ለወሎ ብቻ አዋጅ ማውጣት ተገቢ አይሆንም። ስለሆነም የአዋጁ ጥያቄ ይቆይ። አስተዳደሩን በሚመለከት ግን የቀረበው ሐሳብ ተቀባይነት ስላለው በአስቸኳይ እርምጃ እንወስዳለን ብለው ስብሰባውን እንደዘጉት በመጽሐፋቸው ዘግበውታል። እንግዲህ በዚህ መልክ ከሐሳብነት ወደ መሬት ለመውረድ ጉዞን የጀመረው የአዋጅ ሻምበሉ እንደሚሉት የደርግ አባላትን በአቀማመጥ ጭምር ግራ ዘመም፣ ቀኝ ዘመም እና መሃል ሰፋሪ በሚል ከፋፍሎ ለቀናት ከረር ያለ ውይይት ተደረገበት። ባለሙያዎች ሰፊ ማብራሪያን ለውይይቱ ተሳታፊዎች ሰጡበት። ሻለቃ አጥናፉ በብዙሃን ተቀባይነት አግኝቶ ለማጽደቅ የድጋፍ ቆጠራ ሊካሄድ በተቃረበበት ሰዓት ይህንን ብለው ነበር ይሉናል ሻምበል ፍቅረ ስላሴ ወግደረስ በመጽሐፋቸው። የገጠር መሬት የሚወርስ አዋጅ አጽድቀን ካወጅን ሀገራችን የማትወጣው የችግር ማጥ ውስጥ እንደምትዘፈቅ ባለመሬቶች መሬታችንን አናወርስም በማለት እንደሚሸፍቱ፣ መሬት በመወረሱ የእርሻ ሥራ እንደሚቋረጥና በዚህም የተነሳ የእህል እጥረት ተፈጥሮ ረሃብ እንደሚሰፍን፣ በርካታ ወታደሮች ባለመሬት በመሆናቸው መሬታቸው ሲወረስ በደርግ ላይ ጠብመንጃ እንደሚመዙ፣ ቤተ ክህነት የምትተዳደረው ከመሬት በምታገኘው ጥቅም ሲሆን መሬት በመወረሱ ምክንያት ብዙ ቤተ ክርስቲያኖች እንደሚዘጉና በዚህም የተነሳ ከምእመናን ጋር ቅራኔ ውስጥ እንደምንገባ፣ መሬት መውረሱን በመቃወም በሀገር ውስጥ ትርምስና ብጥብጥ ሲፈጥር በኤርትራ የወንበዴው እንቅስቃሴ አይሎ ኤርትራን ለመገንጠል እንደሚችል፣ በሶማሊያ በኩል ያለው ፍጥጫ ምልኩን ቀይሮ ኦጋዴንን ለመውረር እንደምትሞክር በስፋት አስረድተው ረቂቅ አዋጁ እንዲሻሻል አሳሰቡ። ቢሆንም ይህን ሐሳብ ሻለቃ መንግስቱና የስር ነቀል ለውጥ ደጋፊዎች በሙሉ ተቃወሙት። የሻለቃ አጥናፉን ሐሳቦች በሙሉም ውድቅ አድርገው በመጨረሻም ሻለቃ መንግስቱ ጀነራል ተፈሪ በተገኙበት ድምፅ የመስጠት ስነ ስርዓት ከሰዓት በኋላ ስለምናከናውን ምሳ በልተን በተለመደው ሰዓት እዚሁ እንገናኝ፣
በማለት የጧቱን ስብሰባ እንደበተኑትና ከምሳ መልስ በአዋጁ ላይ ጥያቄ የነበራቸው አባላት ሳይገኙ ቢቀሩም በሌሉበትም ቢሆን ጀነራል ተፈሪ ድምጽ ስለሚሰጥበት ጉዳይና ስለ ድምጽ አሰጣጡ በሰጡት ማብራሪያ ተጀምሮ በተደረገ ድምጽ ቆጠራ አዋጁ በይፋ ጸደቀ። የካቲት 1966 ገንፍሎ የወጣው ህዝባዊ አመጽ ልክ በአመቱ ጥያቄው ፍሬ ያገኘ መስሎ ከጋዜጠኝነት የሙያ አባቶች አንዱ በሆኑት ጋዜጠኛ አሰፋ ይርጉ ይህ አዋጅ ከዛሬ የካቲት 25 ቀን 1967 ጀምሮ የጸና ይሆናል የጊዜያዊ ወታደራዊ አስተዳደር ደርግ ሲሉ በራዲዮ ያበሰሩት ዜና በመላ ሀገሪቱ ተደመጠ። ነጋሪት ጋዜጣም አንቀጽ 5 መሬት ማስተላለፍ ስለመከልከሉ ማንኛውም ሰው በይዞታ ያገኘውን መሬት የመሸጥ የመለወጥ የማውረስ የማስያዝ በወለድ አግድ የመስጠት ወይም በሌላ መንገድ የማስተላለፍ መብት አይኖረውም። ሆኖም ባለይዞታው ሲሞት የሟች ሚስት ወይም ባል አካለ መጠን ያላደረሰ ልጅ ወይም እነዚህ ከሌሉ አካለ መጠን ያደረሰ ልጅ በይዞታው ተተክቶ የመጠቀም መብት ይኖረዋል። አዋጁ ቀላል የማይባል ህዝባዊ ድጋፍ ለደርግ አስገኘለት። ብዙዎች ደርግን አደነቁት፣ አሞገሱት፣ አወደሱት። ሻምበል ፍቅረስላሴ 800 ሺህ ሰው ተገኘበት ያሉት በተለይ የአዲስ አበባ ነዋሪ የድጋፍ ሰልፍ ያደረገበትን ሁኔታ አስታውሰዋል። አንዳንዶች እንደሚሉትም ኋላኋላ ደርግን በጨፍጫፊነት ለሚያውቁት ጭምር ድጋፍ እንዲሰጡት የሚያደርግ በመልካምነት የሚታይ አዋጅ ይባልለታል። እነሆ በዚህ መንገድ የተወለደው ይህ አዋጅ ከጸደቀ ዘንድሮ 45ኛ ዓመቱ ነው። 45 ዓመት ሞላው ብለን የአንድ ጎልማሳ ዕድሜ መፍጀቱን የምንናገርለት የመሬት አዋጅ ከዝነኛው መፈክርነቱ ከተማሪና የያኔ ተራማጆች አንደበት ወጥቶ አደባባይ ከበቃ ወዲያ በዚህን ያህል ዘመን እውን የመሬትን የትውልድ ቅብብል ጥያቄ መልስ ሰጥቶ ደምድሟል ወይ? ጉዳዩ የመሬት መሬት ደግሞ ለኢትዮጵያውያን ከአፈሩ ከምድሩ ከመልካ መልኩ ሁሉ አልፎ ስር የዘለቀ እንደምታለውና የዚያን ጊዜውን ዝነኛ ስር ነቀል አዋጅ ብናስታውሰው ወደድን። ለኛ አይነቱ ህዝብ የምጣኔ ሀብቱ መደላደል ይበልጡኑ ከመሬት ጋር ለተቆራኘ ማህበረሰብ መሬት አንድና አንድ ብየና ብቻ አያጠረቀውም። ይህን ደግሞ አብዛኛው የሚስማማበት ሐሳብ ነው ብንል ውል የሳትን አይመስለንም። በምሁራኑም አይን የታየ እንደሆነ የኢትዮጵያንና የመሬትን ከባህል ከኑሮ ዘይቤ ከማህበራዊ ማልፎ የፖለቲካና የሀብት ሁሉ ስር ሆኖ የመገኘት ምስጢር በብዙ ሲተነተን እናውቃለን። የአዲስ አበባ ዩኒቨርሲቲው የሰላምና ደህንነት ልማት ጥናት መምህሩ ዶክተር ፋና ገብረሰንበት ለኢትዮጵያውያን መሬት በአንድ ፍቺ ብቻ የሚጠናቀቅ አለመሆኑን እንዲህ ሲሉ ያብራሩታል። ከመሬት ጋር ያለው ግንኙነት እንደ አንድ የኢኮኖሚ ሀብት እንደ አንድ የኢኮኖሚ ግብዓት ለማንኛውም ለኢንዱስትሪ የሚሆን ለመንገድ ግንባታም ለምንም የሚያስፈልግ ነገር ስለሆነ ዋናው ነገር ያ ነው። እስካሁን ቢያንስ የመንግስት ኤክስፐርቶች፣ ባለሙያዎች፣ ፖለቲከኞች አብዛኞቹ ሲያወሩት በዛ ስሜት ነው፣ የኢኮኖሚ ሀብት ነው በሚለው ማለት ነው። መሬት ግን ያ ብቻ አይደለም። በከተማ ስናየው የፈለገ ሰው ያደገበት ተወልዶ ያደገበት ሰፈር በጣም የደከመ አይነት ነገርም ሆኖ ከዛ ተነስቶ መሄድ ይከብደዋል። ብዙ ቦታዎችም ብትብት የተቀበረበት ይባላል። ስለዚህ የሆነ ግንኙነት አለኝ ነው ከአፈሬ ጋር ከመሬቱ ጋር። ክርስቲያን ወደሆኑ አካባቢም ከተሄደ ደብሬ፣ ወንዜ፣ አጥቢያ የሚባሉት ያንን ነው የሚያሳዩት። መሬት በሚለው እንትን ሳይሆን እንደ ቴሪተሪ የበለጠ እኔነት የበለጠ የሚሰማኝ እዚህ ሰፈር ሰሆን አይነት ስሜት ማለት ነው። ስለዚህ ኦሮሚያ ውስጥም ቢሄድ መሬት የባህሉ የጀርባ አጥንት ነው ይላሉ። አንዳንድ ቦታዎች ወደ ጋምቤላ አኙዋክ አካባቢ ቢሄድ ደግሞ አንድን አኙዋክ አኙዋክ የሚያደርገው ለምሳሌ እዛው በአባት በኩል የሚወረስ ሆኖ እዛው የተወለደበት መንደር ላይ ተወልዶ አድጎ እዛው መሞት አለበት አይነት ስሜት ነው። ከዛ ውጭ ከወጣ እድሜ ልኩን እንግዳ ነው የሚሆነው መቼም። ስለዚህ ያም ዳይሜንሽን አለው፣ ባህላዊ ዳይሜንሽን አለው። እዛ ላይ ደግሞ የባለፉትን 50-60 ዓመታት ደግሞ በሀገራችን የነበረውን የብሔር ፖለቲካ ደግሞ ካሰብ ነው የብሔር ፖለቲካው ሄዶ የሆነ አይነት ስልጣን ማግኘት ነው። ከተቻለ የፌዴራል መንግስቱን ኦር ማዕከል ላይ ያለውን ስልጣን መያዝ ነው። ካልሆነ ደግሞ ወይ ወረዳ ወይ ዞን የሆነ አይነት ደረጃ ማግኘት ነው። በዛ ፕሮሰስ ደግሞ መሬት ሌላ አይነት ትርጉም ድጋሚ ያገኛል ማለት ነው። ሌላ ሶስተኛ አይነት ትርጉም። ያ ትርጉም ደግሞ
በዋነኝነት የፖለቲካ ልሂቁ ህዝቡን በሆነ መልኩ ማኑፕሬት አድርጎ አስማምቶ ገንብቶ የሚያስተዳድረው ለራሱ ስልጣን የሚያገኝበት ግዛት እንደመፍጠር አይነት ነገር ነው የሚሆነው። ስለዚህ መሬት ይሄ ነው ብለን አንድ ነገር ብቻ የምናደርገው አይደለም። ብዙ በግብርናው በገጠር ልማቱ ብዙ ሰዎች እንትን ሲሉ ልክ እንደ የኢኮኖሚ ሀብት አይነት ነገር ብቻ አድርገን ምርታማነትም ምናምን ብቻ እናውራ እንጂ ሌላውን ነገር ፖለቲካው ያመጣው ነው ብለው እንትን ቢሉት አሉ። እኔ ከዛም በላይ ነው ብዬ ነው የማስበው። ለ10ና ከዚያ ለበለጠ ዓመታት መሬትን ርዕሰ ማዕከል አድርገው ሲመራመሩበት የቆዩት ዶክተር ፋና ገብረሰንበትም ሆኑ በዚሁ የመሬት ይዞታ ሁኔታና ተደጋጋፊ ጉዳዮች ብስል ጥናቶችን ለፖሊሲ አውጪዎች ጭምር በማቀበል እንዲሁም ሐሳቦችን ፊት ለፊት ሲሞግቱ የምታውቋቸው የማህበራዊ ጥናት መድረክ ከፍተኛ ተመራማሪውና የፖለቲካ ፍልስፍና መምህሩ አቶ ደሳለኝ ራህመቶ ሙሉ ሁለመናው በመሬት ላይ የተመሰረተው የገጠሬው የኢትዮጵያ ህዝብ በምን አይነት የመሬት ስሪት ስርዓት ስር ዘመን እንደፈጀ በዚህ መልኩ ያብራራሉ። እንግዲህ በመሬት ላራሹ የሚለው ምን እንደሆነ ምን እንደታሰበ ተዘርዝሮ የተነገረ ነገር የለም። የተማሪው እንቅስቃሴ በመፈክር ደረጃ መሬት ላራሹ አለ እንጂ ምን እንደሆነ ተንትኖ ያሳየው ነገር የለም። እዚህም የነበረው ውጭም የነበረ ነው። ነገሩ ውስብስብ መሆኑን ለመረዳት በዛን ጊዜ አልቻለም ነበር። እዚህም ያለው የተማሪው እንቅስቃሴ አልቻለም ነበር። ነገሩ ውስብስብ መሆኑ የሚታወቀው ወደ ውስጥ ወደ ገበሬው ሲኬድ፣ የገበሬው ኑሮ ሁኔታ ሲታይ፣ በኢትዮጵያ ብዙ አይነት አካባቢ ያላት ስለሆነች እነዛ ቦታ ሄዶ ሲታይ ነው በጣም ውስብስብ እና አስቸጋሪ መሆኑ ለመረዳት የሚቻለው። ያም ሆኖ መሬት ላራሹ ሲባል እንግዲህ በዛን ጊዜ ጎልቶ ይታይ የነበረው የመሬት ጭቆና የጢሰኛው ጭቆና ነው የሚል አመለካከት ነው። በአጼ ጊዜ የነበረውን የመሬት ስሪት ስንመለከት ትልቁ ዋናው ሆኖ የሚታየው መሬት በጥቂት ሰዎች መያዙ፣ በመንግስትም መያዙ፣ ይሄ መሬት ማን ነው የሚያርሰው? ጭሰኞች መሆናቸው። እንግዲህ አንዳንድ መረጃዎች እንደሚያሳዩት ከገበሬዎች መሀል ወደ 50% የሚሆነው ጭሰኛ ነበር። ይህም ጭሰኛ ገበሬ በብዛት የነበረው ደቡብና ሰሜን የሚባል በሁለት መልክ አላት ተብሎ የሰሜኑ እና የደቡቡ ይባል ነበር። ደቡብ የነበረው ስሪት፣ ሰሜን የነበረው ስሪት የርስት ስሪትም ስለሆነ ለየት ያለ ነው። እርግጥ ጢሰኞቹም አሉ፣ ግን ቁጥራቸው በጣም ትንሽ ነበረ። በብዛት የሚታይ የነበረው ደቡብ ውስጥ ነው። ደቡብ ማለት እንግዲህ የአገሪቷ 60% የሚሸፍን ነው ማለት ነው። አንዳንድ መረጃዎችንም እንደሚያሳዩት ጭሰኛው በጣም የተበደለ መሆኑን፣ ምንም አይነት መብት እንዳልነበረው ከሚያመርተው ከግማሽ በላይ እንግዲህ ይለያያል፣ ግማሽ ወይም ከግማሽ በላይ ለባለመሬቱ ማስረከቡ፣ ከዛም አልፎ ልዩ ልዩ የሆኑ ተግባራት እንዲያከናውን በባለ ይዞታዎች እንደሚጠበቅ እና ከፍተኛ ጭቆና የሚደርስበት መሆኑን የሚያሳዩ ነበሩ። እንግዲህ መሬት ላራሹ ሲባል አራሹ ጭሰኛው ስለነበረ መሬቱ የእሱ መሆን አለበት የሚል አመለካከት ነው ብዬ ነው የተረጎምኩት። ይህም እንግዲህ ምንድን ነው በኋላ ስናየው ከብሔር ጋርም የተያያዘ ነው። በብዛት ትላልቆቹ ባለመሬቶች ከሌላ ከሰሜን የመጡ ሆነው ጢሰኞቹ የደቡብ ሰዎች ናቸው። እንግዲህ ያ ማለት አሁን በአሁኑ አነጋገር የኦሮሞ ተወላጆች፣ የደቡብ ውስጥ ያሉ ተወላጆች ናቸው ማለት ነው። ስለዚህ የብሔር መልክ ነበረው እና አንዳንድ ሰዎች መሬት ላራሹ የብሔርም ጥያቄ የሚነካ ነው የሚሉ ናቸው። እንግዲህ ይህም ሲባል ወደኋላ ልመለስና የመሬት ይዞታው ስሪቱ ባጭር ለማስረዳት መሬት በጥቂት ሰዎች ነው የተያዘው እንምልበት፣ በብዛት ሰፋፊ መሬት የያዙ ብዙ በብዙ ጋሻ የሚቆጠር የያዙ መኳንንቱ እና መሳፍንቱ
ከዛ አልፎ ደግሞ በየነዚህ መኳንንትና መሳፍንቶቹ እዛ መሬታቸው አካባቢ ማይኖሩ ናቸው። በእንግሊዘኛ አብሰንቲ ላንድሎርድስ ይባላል። ከዛ በተጨማሪ በአካባቢው የሚኖሩ ባለመሬት ይዞታዎች ነበሩ፣ ባላባቶች የሚባሉ። እኔ ባላባቶች ነው የምላቸው። እነሱ እዛው አካባቢ የሚኖሩ ናቸው፣ የዛው የህዝብ ተወላጆች ናቸው። ግን ሰፋ ያለ መሬት እንደ መኳንንቱ በጣም የሰፋም ባይሆን ሰፋ ያለ መሬት የነበራቸውና ያንን ደግሞ በጭሰኛ የሚያሳርሱ ናቸው። መኳንንቱም በጭሰኛ የሚያሳርሱ ናቸው። ከዛ በተጨማሪ የመንግስት መሬት ነው ተብሎ የተያዘ ሰፊ መሬት አንዳንድ መረጃዎች እንደሚያመለክቱት እስከ 50% የሚሆነው የአገሪቷ ቆዳ ስፋት በመንግስት መሬትነት የተያዘ ነው የሚሉ አሉ። በጣም ሰፊ የሆነ አንዳንዱም ዝም ብሎ እንደዚሁ የማይታረስ መሬት ነው። ማረስም ያስቸገረ ቆላማ የሆነ ብዙ ዝናብ የሌለው ነው። ይሄም ደግሞ አርብቶ አደሮች የያዙትን መሬት ይጨምራል። ይሄም መሬት በሁለት አይነት መንገድ ነበረ ጥቅም ላይ የዋለው። አንዱ መንግስት ራሱ በዛን ጊዜ ንጉሠ ነገሥቱ ለሚያምኗቸው አሽከሮቻቸውን በል የሰጡት መሬት ነው። ይሄም መሬት የመንግስትነቱን እንደያዘ ነው፣ ግን የግለሰብ ሊጠቀምበት ይችላል እስከ እድሜ ልኩ ድረስ ለማውረስም ይችላል። ግን አንዳንድ ቅድመ ሁኔታዎች መኖር አለባቸው እና ይሄም ብቻ በጭሰኛ የሚታረስ ነው። ከዛ ውጪ በራሳቸው ይዞታ ስር ያሉ ራሳቸው የሚጠቀሙበት ራሳቸው የሚያርሱት መሬትም ነበር። እነኚህ እንግዲህ ትናንሽ ባለ ይዞታዎች ናቸው። ይሄን ያህል ብዙ ስለሌላቸው በአብዛኛው መሬታቸውን ቆርሰው ለማከራየት አልፎ አልፎ ካልሆነ በስተቀረ በብዛት እነሱ የሚጠቀሙበት የራሳቸው ንብረት የሆነ ይሄ ነው እንግዲህ የመሬት ሁኔታው ይዘቱን ስንመለከተው። ስለዚህ አሁን መሬት ዳራሹ ሲባል ማንን ነው የሚነካው? መኳንንቱን፣ መሳፍንቱን፣ ባላባቱን እና የመንግስትን መሬት ነበር መሆን የነበረበት። በሰሜን በደቡብ ተብለው በተከፈሉ አብይ ምድቦች ስሪቱ የተደነገገለት የኢትዮጵያ ገበሬ በተወለደበት በኖረበት ቤተሰብ በሚያፈራበት መሬት ላይ ያለው መብት ምን መሳይ እንደነበረ ማስረጃ መቁጠር ሳይገባን የምንረዳው ሀቅ ይሆናል። በአንዲቱ ሀገር ወሰን የሌለው የሀብት ርቀት፣ ጉስቁልናና ግፍ ያለ ርኅራሄ መፈጸሙ ውስጥ ውስጡን ያንገብግብ እንጂ ብዙሃኑ አሜን ብሎ ተቀብሎት አማራጭም የለውምና ለመኖር የተገደደበት ነው። ውስጥ ውስጡን ብቅ ጥልቅ የሚሉ የመሬት ባለመብትነት ጥያቄዎች ቢኖሩም በገዢዎች ጥያቄው ሲዳፈን ቆይቶ ዋና ስርዓተ መንግስትን የሚያናጋ ጥያቄ ለመሆን እስኪያበቃው ብዙ ውጣ ውረድ አልፏል። ጥያቄው ቸል የማይባል እየሆነ ሲመጣ ደግሞ ደርግ እጅ ላይ ወደቀ። የመሬትን ጥያቄ እልባት ሳይሰጡ አንድ ጋት መሰናዘር አዳጋች የመሆን ደረጃ ሲደርስ መካሮች ተፈልገው በሉ መፍትሄ አምጡ ከሚል ማሳሰቢያ ጋር የወቅቱን መፍትሄ መሻት ተቀዳሚው ስራ ሆነ። ዛሬ ደጋግመን የምናነሳላችሁ የካቲት 25ቱ የገጠር መሬትን ለህዝብ ያደረገው አዋጅ እንዴት ሆኖ ተተገበረ ያልን እንደሆነም ያንን ጥድፊያ የተሞላበት ፋታ የጠፋበት ወቅት መለስ ብለን እንድናስታውስ ያስገድደናል። የደርግ አዋጅ እርግጥ መሬት ላራሹ የሚለውን መንፈስ ይዞ ነው የተነሳው። ነገር ግን ሁሉንም ነው የጨፈለቀው። እነዚህ ትናንሽንም ባለ ይዞታዎች መሬታቸውን ወስዶባቸዋል። ምንድን ነው ያደረገው? በስፋት ጣራው 10 ሄክታር በላይ አንድ ሰው ሊይዝ አይችልም። 10 ሄክታር በጣም ብዙ ነው ለአንድ ገበሬ። በእኛ ሀገር ቴክኖሎጂ ምናልባት 3 ወይ 4 ሄክታር ቢያለማ እንጂ በራሱ ብቻውን 10 ሄክታር ሊያለማ አይችልም፣ ሊያርስ አይችልም። ስለዚህ እነዚህ ትናንስ ባለይዞታዎች ያልኳቸው ያላቸውን ትንሿንም ቆርሰው ለጢሰኛ እያከራዩ ሌላውን ራሳቸው እያሰሩ እያረሱ የሚኖሩ የሚተዳደሩ ነበሩ። እነሱንም መኳንንቱን፣ መሳፍንቱን፣ ትላልቅ ባለይዞታዎችን መሬታቸውን ያለ ካሳ ወስዶባቸው ያንን ምንድነው የተደረገው? ጭሰኛ ያዝከውን መሬት ባለህበት ያዝ፣ ያንተ የራስህ ይሆናል።
የእርሻ መሳሪያ ካለ ያንተ ነው ለባለ ይዞታው መስጠት የለብህም ተብሎ በጣም ስር ነቀል የሆነ ይዞታ ለውጥ በጊዜው ለመጀመሪያ አካባቢ ገበሬው ይሄን አይደል እርግጠኛ አልነበረም ድንገት ነው የመጣው ይሄ ለውጥ በዜና ማሰራጫ በሬዲዮ በምን ሲሰማ ሰማ እንጂ አላወቀም ጥርጣሬ ነበረው ግን ከአንድ ሁለት ከሶስት አመት በኋላ ነገሩ እውነት መሆኑ ሲረዳ ለዚህ ለውጥ ከፍተኛ ድጋፍ ሰጥቶ ነበር የከተማም ነዋሪ በጣም ድጋፍ ሰጥቶ ነበር ለዚህ ለውጥ እንግዲህ እንደውም በዛን ጊዜ የመሬት አዋጅ በታወጀ ማታ ነው የታወጀው በታወጀ ማግስት አዲስ አበባ ውስጥ አንዳንዶች ለምሩስ ከአንድ ሚሊዮን በላይ ሰው ወጥቶ በፍቅሩ ይዞ ደግፎ የደርግን አዋጅ ተሰልፎ ነበር የከተማ ህዝብ መደገፉ ይሄ ለውጥ የፖለቲካውን ለውጥ ላንዴም ለመጨረሻ ጊዜም ይለውጣል የሚል አመለካከት ነው ለምን ይሄ ነበር የመሳፍንቱና የመኳንንቱ የስልጣን መሰረቱ እንዲህ አይነት የርስት የበሬት ይዞታ ስለነበራቸው ያንን ደርግ መውሰዱ ስልጣናቸውን በሙሉ አወደመው ማለት ነው ትልቁ ሀብትና የስልጣን መሰረት የነበረው መሬት ነው እርግጥ ይሄን ከማደርጉ በፊት ደርግ ሰብስቦ ሰዎችን ረሽኗል ታላላቅ የነበሩትን መሳፍንቶች መኳንንቶች እሱ አልነበረም ሰውን በወንታዊ መንገድ የተመለከተው የመሬት ጉዳዩን ነበር የመሬቱን ለውጥ የይዞታ ለውጥ መደረጉ ነው ትንሽ ቆይቶ የከተማን መሬት በመንግስት ስር እንዲሆን ተደረገ። እንግዲህ ይሄ ለውጥ ሲደረግ መሬት ላራሹ በምን ሁኔታ ነው ይሄ መሬት ላራሹ ሊሆን የሚችለው የሚለውን ጥያቄ የተማሪ ንቅናቄውም አልተወያየበትም አላሰበበትም። ደርግ ያደረገው መሬት በሙሉ በመንግስት ቁጥጥር ስር መሆን አለበት ነው ያለው። መንግስት ራሱ ባለመሬት ሆኖ ለገበሬው የይዞታ ሳይሆን የመጠቀም መብት ነው የሰጠው። ያንን የመጠቀም መብት እንደውም በወጣ አዋጅ መሰረት ሊያከራየው አይችልም፣ ሊሸጠው አይችልም፣ ሊለውጠው አይችልም፣ እንደውም ሊያወርሰውም አይችልም ነበር በአዋጁ መሰረት። ለማውረስ ምናልባት እንደው የተለየ ሁኔታ ያለው ቤተሰብ ካልሆነ በስተቀረ ለማውረስም ተከልክሎ ነበር። ማውረስ የተከለከለበት ምክንያት ምንድነው? ማንም ገጠር የሚኖር በግብርና ለመተዳደር የሚፈልግ ሰው መሬት የማግኘት መብት ስለተሰጠው ማውረስ አስፈላጊ አይደለም ነው። ለምሳሌ አንድ ቤተሰብ ልጆች እድሜያቸው 18 ዓመት እና ከዛ በላይ ሲሆን ሄደው ቀበሌያቸው ወይም የገበሬ ማህበር ነበር ያን ጊዜ ገበሬ ማህበራቸው ይሁንና እኔ አሁን መብት መስሪ ሲሰጠኝ መሬት ሲሰጠኝ ብለው መሬት ሲሰጣቸዋል። ይህን እንግዲህ ሁኔታውን በደንብ ባለማጤን የታሰበ ነገር ነው። መሬት እንደ ልብ አለ፣ በጣም ሰፊ ነው። በቃ እያንዳንዱ የገጠሬ ሰው ለኑሮ የሚበቃ ነው ደግሞ የሚለው ራሱ አዋጁ። ለኑሮ የሚበቃ መሬት የማግኘት መብት አለው ይሰጠዋል። እንግዲህ ለኑሮ የሚበቃ የሚለውን ምን ያህል ነው ለኑሮ የሚበቃ የሚለውንም አልተገነዘበውም። ደርግም አልተገነዘበውም፣ አማካሪዎችም አልተገነዘቡትም፣ የተማሪ ንቅናቄም አላሰበበትም። ያ ነው እንግዲህ የአዋጁ መሰረት። አዋጁ ውሉን እየሳተ የገጠሩ አርሶ አደር ድንግርግር የሚያሰኘው አሰራር በላይ በላዩ እየተከታተለበት ሲመጣ ገበሬውን ከድህነት ረመጽ ፈልቅቆ ያወጣዋል ተብሎ የተሞካሸውና እንደ ድል የተቆጠረው ይህ ውሳኔ ከድጡ ወደ ማጡ የግፉአንን ህይወት እንደምን እንዳጓጓዘው የወቅቱን ሁኔታ የአይን ማኝ ሆነው ጭምር የታዘቡት አቶ ደሳለኝ ራህመቶ አጫውተውናል። በኋላ እንግዲህ የደርግ ችግር ምንድን ነው? ይሄን የመሬት አዋጅ አውጆ ቢያበቃው ጥሩ ነበር። ከዛ ይከተልና አይ እኛ ወደ ሶሻሊዝም ነው የምንሄደው፣ ሶሻሊዝም ደግሞ ስንል ግብርናውም ራሱ ሶሻሊስት መሆን አለበት። ይሄን ለማድረግ የገበሬ የተበጣጠሰ መሬት ይዞ
የገጠሩ ኢኮኖሚ ሊስፋፋ አይችልም። ስለዚህ ማሰባሰብ ነው። ይሄን ለማድረግ የህብረት ስራ ማህበራት መቋቋም አለባቸው ይልና ያውጃል። አስገድዶ ገበሬዎችን የህብረት ስራ ማህበር ውስጥ እንዲሳተፉ ያደርጋል። አምራቾች የህብረት ስራ ማህበር ነበር ይባላል፣ እዛ ውስጥ እንዲሰባሰቡ ያደርጋል። መጀመሪያ ይህንን አይነት የአምራቾች ህብረት ስራ ማህበር ከተቋቋመ መንግስት እርዳታ ይሰጣል፣ ዘመናዊ መሳሪያ ያቀርባል የሚል አመለካከት ነበር። እንኳን ሊያቀርብ ራሱም ለመንግስት እርሻም በግድ ነበረ ሊያቀርብ የቻለው። በያዙት በበሬ እንዲያርሱ ያደርጋል እና ብዙ ቦታ ያን ጊዜ ገጠር ስዘዋወር የሚያሳዝን ነው ያየሁት። በሬ 10-15 የሚሆኑ ገበሬዎች በሬ ጠምደው መሬቱን ሲያርሱ ነበር የሚታየው። በጣም በጣም ቀልጣፋነት የሌለው ስርዓት የሌለው አስተራረስ ነው። ገበሬዎች ወደው አይደለም ተገደው ነው ህብረት ስራ ማህበር ተብሎ ገቡ። በሰፊው እንዲሰራጭ ቶሎ በፍጥነት ወደ አምራቾች እንዲደወጡ ብሎ አዘዘ። በተጨማሪም መንደር ምስረታ የሚል ፕሮግራም አወጀ። ወታደሩ ደርግ የመሬትን ጥያቄ ተገፋፍቶ ነው ያነሳው። ደርግ ስልጣን እንደያዘ እንደመጣ ስልጣንም ከመያዙ በፊት አስማሚያው ደርግ ያየለ መምጣቱ ይታወቅ ነበረ። በዛን ጊዜ ሁሉ ከተማ ውስጥ ያሉ የሚሰማው ድምፅ ተራማጅ ኃይሎች፣ የተባሪ እንቅስቃሴ ውስጥ የነበሩ በኋላ በህቡ ድርጅት ያቋቋሙ እንደዚሁም ድምፃችን ይሰማ የሚሉ በልዩ ልዩ እንትን ፕሮፌሽን የነበሩ በአጠቃላይ አነጋገር እንደ ተራማጅ ኃይሎችን በላቸው ድምፃቸው ይሰማ ነበር። ስለ መሬት ጉዳይም በጋዜጣም ይጻፍ ነበር። ያን ጊዜ ይሄ በሚበተነውም ወረቀት ይጻፍ ነበረ። አልፎ አልፎም እነዚህ ለጊዜ በዛን ጊዜ ብቅ ያሉ መጽሔቶች ነበሩ፣ ለጥቂት ጊዜ የመጡ በግል የሚሰራጩ መጽሔቶች፣ የዜና መጽሔቶች ነበሩ። እዛም ላይ አርቲክሎች ይጻፉ ነበር እና ምን ለማለት ነው፣ የመሬት ሁኔታ ለውጥ ያስፈልጋል የሚለው አመለካከት በጣም አይሎ ይሰማ ነበር እና ደርግ ይህንን ዝም ብሎ ጆሮውን ሊደፍን አልቻለም። ገፋርጎት የሚተወ ጉዳይ አልነበረም። ከዛም በላይ ኤክስፐርቶች ናቸው ብሎ የተመለከታቸው ምንድነው ደርግ ያደረገው፣ የመንግስቱንም አስተዳደር ለመለወጥ የድሮቹን አንስቶ ወጣት የሆኑ ተራማጅ የሆኑ ሰዎች ነው ለማሰባሰብ የፈለገው እና እንደዚህ አይነቶቹን ለምሳሌ በየክፍለ ሀገሩ በየአውራጃው ሾማቸው። እነዚህም በየጊዜው የሚያነሱት ይህንን ነው። ከደርግ ጋር እድል ሲያገኙ የሚያነሷቸው እነዚህን ጥያቄዎች ናቸው። ስለዚህ ደርግ አልተቃወመም፣ የመሬት ለውጥ እንዳይኖሩ አልተቃወመም። ግን ሀሳቡ ላይ አለበ ሀሳቡ ላይ የስልጣን ጉዳይ ነበር። ማን ነው ስልጣኔን የሚሻማኝ ተቀናቃኝ ማን ነው የሚል ነበረ ስጋቱ ዋናው። በኋላ የመሬት ጥያቄ በተለይም መሬት በመንግስት ቁጥጥር ስር ይሁን የሚለው ሀሳብ ሲመጣ ገጠሬውንም ያስደስትልኛል ስልጣኔንም ያረጋጋልኛል የሚለው ይመጣለት ያኔ ነው። የመሳፍንቱንና መኳንንቱን የስልጣን መሰረት ስንገፈው ባዶውን ይቀራል። ሊሸፍትም ቢል የሚከተለው ሰው አይኖርም። ገጠሬውን በመሬት ከሰጠው ለምን ብሎ ነው የሚከተለው የሚለው በኋላ ይመጣለት ነገር አዋጁ ሊታወጅ ሲል አካባቢ ነው እና ከታወጀ አካባቢ መሬትን ላራሹ ያደረገው አዋጅ ውጤትና የከሸፈውን ሀሳብ በአንድ ላይ አጠቃልሎ ለጊዜው አስተዳዳሪ መንግስት ማከናነብን የማይስማሙበት የፖለቲካ ኢኮኖሚ አጥኚው ዶክተር ፋና ገብረሰንበት በበኩላቸው ይህን መከራከሪያ ያነሳሉ።
እኔ ዋናው ግቡ ብዬ ወስደው እንግዲህ መሃል ላይ የነበሩትን የመሬት ባለአባቶቹን ከበርቴውን መደብ አጥፍቶ ከዛ በኋላ መሬቱን ቀጥታ ለሚያርሰው ሰው መስጠት ነው። ከዛ አንጻር ሰክሰስፉል ነበር። ከዛ በኋላ ግን ለምን የታሰበውን ያክል አልወሰደንም ወይንም ያኔ የነበረውን የግብርና እድገት ወሮ የገጠር ልማት በዛ ፍጥነት ለምን አልቀጠለም ለሚለው መልሱ የግብርና ልማት ወይንም የገጠር ልማት ልክ ከአንድ ህግ ብቻ አይደለም፣ ከብዙ ነገር አንጻር ነው የምናየው። ለምሳሌ በጊዜው መንደር ማሰባሰብ ወይንም ኮሌክቲቫይዜሽን ተብሎ እንደ ግዴታ ነገር ወጥቶ ነበር። ያ ምን ያክል ምርታማነትን ቀነሰ? የግብርና ምርቶች ግብይት ኮርፖሬሽን ነገር ነበር፣ አግሪካልቸራል ማርኬቲንግ ኮርፖሬሽን የሚሉት። አሁን የእሱ መቋቋምና ከገበያ ዋጋ በታች መግዛት፣ የሚገዛበት ዋጋ ወጥቶ ለነጋዴ ቢሸጥ ከሚሸጠውን በታች አይነት ነገር እየከሰረም ማለት ነው ገበሬው። ያም የራሱ ኔጌቲቭ እንትን ነበረው። ስለዚህ ምርታማነቱ እንትን ስንለው ማንኛውንም የኢኮኖሚም የፖለቲካም ሁኔታ በአንድ ፋክተር ብቻ መገምገም አንችልም። የብዙ ነገሮች ውጤት ነው። ያኛውም ነገር በራሱ የተወሰነ ጥሩ ነገር አለው፣ መጥፎ ነገር አለው፣ ይኖረዋል። ግን ቀጥሎ ላልመጣው እድገት፣ የግብርና እድገት ቆሞ ለቀረበት ነገር ያንን የመሬት አዋጅ ተጠያቂ ማድረግ ትክክል ነው ብዬ አላስብም። በራሱ ነበረ፣ ግን እዛ ጋር ተደራራቢ ሌሎች ምክንያቶችም ነበሩ። ጦርነቱ አለ፣ ጥሩ አመራር አልነበረም። በጣም አክራሪ የሆነ ሶሻሊስት ኮሚኒስት አመለካከቱም የራሱ አስተዋጽኦ ነበረው። የሚደረጉበት ገበሬው ላይ የነበሩት የተለያዩ መዋጮ ምናምን ምናምን፣ ይሄ ሁሉ የራሱ አስተዋጽኦ አለው። ስለዚህ ሄዶ ግብርና ያላደገው በዛ ምክንያት ነው ማለት በቂ አይመስለኝም። አንድ ያ ነው። ሁለተኛ ቀደምም እንዳልኩት እንደዚህ አይነት ተቃውሞዎች ኦር ክሪቲክስ እዛ ላይ ሲደረግ በዋነኝነት ከኢኮኖሚ አንጻር ነው። ግን ድጋሚ ከእኩል ኢትዮጵያዊነት አንጻር ብናየው ለምሳሌ ይህንን ማጣጣል አስቸጋሪ ነው ማለት አንዳንዱ የኢትዮጵያ ክፍል ላይ ወላጆች ለልጃቸው እያወረሱ ሌላው ጋር ደግሞ ሌላው ጭሰኛ ሆኖ የሚኖርበት ነገር አሳማኝ አድርጎ ማስቀጠል እስካሁን ድረስ ቢያንስ ካለን የፖለቲካ ብሔር ኦር ብሔርተኝነት ዋናው የፖለቲካችን ማጠንጠኛ መሆኑን ስናስበው የባሰ ችግር ውስጥ ነበር የሚከተን ያኔ መሀል ላይ ያሉት ሰዎች ባይወጡ ኖሮ ማለት ነው። መደቡ ከተራማጅ አስተሳሰብ አዋቂዎች አጀንዳውን ነጥቆ የመሬትን አዋጅ ያስነገረው ደርግ በህዝቡ ዘንድ ተቀባይነት ማግኘቱ፣ ሁለተኛ ስርዓተ ማህበሩ የቆመበትን ዋና የሀብት ገመድ በመበጣጠስ መኳንንትና መሳፍንቱን ከእግሩ ስር ለማድረግ መቻሉ፣ በሶስተኛ ደረጃም በፖለቲካ በኩልም ይኸው ጥያቄውን መልሻለሁ ለማለት እንዲያመቸው በጥቅሉ በአንድ ድንጋይ ሶስት ወፍ ለመምታት ተጠቅሞበታል። ቀስ በቀስ ግን ዋናውን የኃይልና የስልጣን ቁልፍ ከእጅ ማውጣቱ እንደማይበጀው ሲረዳ መልሶ መሬትን ሰብስቦ ያለ ተገዳዳሪ አዛዥ ናዛዥ ሆነበት ይሉታል ነቃፊዎቹ። ወታደራዊ መንግስት በዚህ መልኩ የመሬት ጌታ የሆነበት ስርዓት ያበቃም፣ ተረካቢው የኢህአዴግ መንግስት ባለቤትነቱን አጽንቶ ቀጠለ። በህገ መንግስቱ የሀገሪቱ መሬት የመንግስትና የህዝቦቿ መሆኑን አወጀ። መሬት ከነማዕቀቧ የህዝብ ሀብት መሆኗ ተነገረ። መገንባት ነበረበት። መሄድ ያለብን ያክል እንትን አላለም። ከ83 በኋላ በተወሰነ መልኩ ኢህአዴግን በደንብ አስበውበት የነበረው አይመስለኝም። የኢኮኖሚ ፖሊሲዎች ወርና እንጠቀማለን የሚለው ባለው ሶሻሊስታዊ አስተሳሰብ ያው መሬት የመንግስት መሆኑ የሚቀር የነበረ አይመስለኝም። እሱንም ያው ህገ መንግስቱም ጋር እንትን የተባለው ለዛ ነው። እዛ ጋር ሲመጣ ግን የፖሊሲ መከራከሪያ ምናምን መሆን የሚችለውን ነገር እስር ተደርጎ ተቀመጠ። በህገ መንግስታዊ በሆነ መንገድም ለመቀየር በጣም የማይቻል ነገር ሆነ። እሺ እሱ ሆነ። ከዛ በኋላ ግን የተለያዩ ፖሊሲ ኢንተርቬንሽንስ ማድረግ ይቻል ነበር። ቴክኒካል ነገር አድርጎ ብዙ መካከል ያሉትን ክፍተቶች መጠቀም ይቻል ነበር። እነሱ አልሆኑ። ግን ይሄ የፖሊሲው አቅጣጫ የነበረው የበለጠ ባለሙያን አሳትፎ እንዴት እናርግ፣ የትኛው ይሻላል ከሌሎች ሀገሮች ልምዱን የሚለውን ነገር ቀምሮ የሚሻለው መንገድ ይሄኛው ነው ከማለት ይልቅ መናናቅ ይመስለኛል። የነበረውም እንትን ይመስለኛል ያኔ ህወሓት ወር ኢህአዴግ ውስጥም የነበሩት ልሂቆቹ ሲወጡ ኢህአፓ፣ ሌላው ተቃዋሚ ቢያንስ በዚህ በኩል ሆነው የሚሰዳደቡ የሚቃወሙ አዎንታዊ መልኩም አይተያዩ ናቸው። ባለሙያ ሆነው የሚመጡትም ደግሞ አንድ አይነት አመለካከት ካልያዙ በስተቀር 83 አካባቢ ኢህአዴግ ውስጥም የነበረው አንዱ ነገር ይመስለኝ ይሄ ደርግን ልንገረስሰው ነው ኦርገስሰነዋል፣ ግን የሚቀረን ቀጣዩ ጠላት
ቢሮክራሲው ነው ቢሮክራቲክ ካፒታሊዝም ነው የሚለው ነገር ነበር። ስለዚህ ቢሮክራሲው እንደወዳጅ አይደለም የሚታየው። ቢሮክራሲው በመሬትም በገጠር ልማትም ሊሆን ይችላል በሌላውም። ስለዚህ አንዱ ያ ነው፣ ወዳጅ አይደለም። ወዳጅ ካልሆነ መጥፋት አለበት ብቻ ሳይሆን የሚያመጣቸው ቴክኒካል የሆኑት ሀሳቦች ለምሳሌ የሆነ ችግር ለመፍታት ከፖለቲካ አቋም ተደርጎ ይወሰዳል። ስለዚህ የመቀበል እድሉ እንትን ይላል። እንደ ማንኛውም ቴክኖክራት ዞሮ ዞሮ ፖለቲከኛው ነው አቅጣጫ የሚያስቀምጠው፣ በዛ ውስጥ ነው የሚሰራው። ያ በራሱ እንትን ላይሆን ይችላል። የጠላት አይነት መመለካከቱ የቴክኒክ ባለሙያውና በፖለቲከኛው መካከል ያለው አብሶ በኤሊቱ ደረጃ አሁን አዲስ የመጣው ምናልባት ያን ያክል በ1960ዎቹ ሰባዎቹ የነበረው መቆሳሰል ውስጥ ስላልነበር ያው ቀጥታ እንትን አይልም። ግን ያን የነበሩት ግን በዛ ተቀራራቢ እድሜ ላይ ያሉት ያ አይነት እንትን የሚኖርባቸው ይመስለኛል። ረጅሙ መሬትን ነጻ የማውጣት ጥያቄ የትውልድ ጥያቄ እንደሆነ አለ። መሬት ማዕከላዊ ስልጣንን የሚቆጣጠሩባት፣ ህዝብ ደግሞ እዚያ ሀብት ላይ ጉልበቱን ብቻ የሚያፈስባት ሆነች። የፖለቲካ ስሪቱ ሁሉ አስኳል የሆነችው መሬት እንዲህ ብላ ዘልቃለች። በታሪኳ ሁሉ የመጡ የሄዱ መንግስታትን በመሬት ፍቅር የጣለችው ኢትዮጵያ ከሁሉም በላይ የአሁኑ አኳኋኗ ሲገመገም እውን ያንን የመሬት ላራሹ ትግልና አብዮት ያካሄደ ትውልድ ነውን የሚመራት ለሚለው ጥያቄ መልስ ያላት አትመስልም። አሁንም ቢሆን ከ85% የሚልቀው ህዝቧ በዚያው በገጠር አፈር በሚገፋ ገበሬ መሬት ላይ የተደገፈ ነው። ከግማሽ ክፍለ ዘመን በላይ ለተሞገተ የመብት ጥያቄ ተገቢ መልስ ማዘጋጀት የተገኘላት አይመስልም። ያ ስር ነቀል ነው የተባለውና አብዛኛውን ተጻራሪ ኃይል ሳይቀር በማስማማት የተወደሰ የመሬት ላራሹ አዋጅና ውጤቱ ያመጣው ትሩፋት ምናልባትም የዘውዳዊውን ስርዓት ከናካቴው ለማስቀረት አግዞ ከመሆኑ በቀር ግብርናው ይህ ነው የሚባል መሻሻል አላመጣም። የተለያዩ የኢትዮጵያን አካባቢዎች ተዘዋውረውና አጥንተው ሁኔታውን ለገመገሙት ለእኚህ ሙያተኛ ደግሞ ኢትዮጵያ እንዲህ ያለ መልክ ይዛ ነው የምትታያቸው። ብዙ ጊዜ ያሉት ክርክሮች በጣም ጥግና ጥግ ናቸው። ለቁጭ ለአውርቶም ለመስማማት የሚሆኑ አይደለም፣ በመንግስትም በኩል በባለሙያውም በኩል ማለት ነው። ከዛ አንጻር በጣም አይዲዮሎጂካል የሆንና ለመቀራረብ የሚሆን አይደለም። በዛ ላይ ደግሞ በመንግስት በኩል ደግሞ ለረጅም ጊዜም ስልጣን የያዘውም የፖለቲካ ዋና መጠቀሚያ ነው። የፖለቲካ ዋና መጠቀሚያ ደግሞ ከሆነ ለባለሙያ የምትሰጪው ነገር አይደለም። የገጠር መሬት አስተዳደር አማራ ክልል የተወሰነ የሚሻል ይመስለኛል። እንደ ትምህርት ክፍልም በጣም ጥቂት ዩኒቨርሲቲዎች ናቸው ያላቸው። ባህር ዳር ዩኒቨርሲቲ በጣም የተሻለ ይመስለኛል። ሲቪል ሰርቪስም ያለ ይመስለኛል። እነዛ ለምን አልተስፋፉም? ለምን የምር ባለሙያዎች በየወረዳው በየቀበሌው በየወረዳው ኖረው ለምን አላስተዳደሩትም? ልክ እንበልና ሌላውም ሴክተር ላይ እንደሚደረገው መሬት ማስተዳደርም የሙያዊ ነገር ቢሆን ኖሮ ብዙ ነገር ሊደረግ ይችል ነበር። አይዲዮሎጂካል ባይሆን ማለት ነው። እሱ ቢቀንስ ኖሮ ከዛ ደግሞ የገጠሩ ዘርፍ ለብቻው አያድግም ማለት አሁን ገበሬው ማዳበሪያ ካስፈለገው ከየት ነው ይመጣው? የሆነ ነገር ከውጭ ነው ማዳበሪያው የሚገዛው። ሀገር ውስጥ ማምረት ስንችል ከውጭ ደግሞ ማዳበሪያው ለማምጣት የውጭ ከረንሲ ያስፈልገናል። ያንን ደግሞ ለማግኘት የሆነ ነገር ኤክስፖርት ማድረግ አለ። ስለዚህ የሆነ የማንወጣበት አይነት አዙሪት ውስጥ ያስገባናል። ያም የራሱ እንትን አለው። ስለዚህ የሆነ ተፈጥሮም ደግሞ የራሷ ጫና አለው። ምን ያክል እንትን ብሎናል። ስንት ዓመት የተሸረሸረ መሬት ነው ገጠር ላይ ያለው። እንግዲህ አንድ ቤተሰብ ራሱን እንዲችል እንግዲህ ቢያንስ ግማሽ ሄክታር ከዛ ማነስ ያለ ምናልባት ጥሩ ለም የሆነ ከሆነ ያስፈልጋል። ግን 50% በላይ የኢትዮጵያ ገበሬ ከግማሽ ሄክታር በታች ነው ያለው መሬት። ያ ማለት እንኳን አውጥቶ ሸጦ ለኢኮኖሚው መነቃቃት ሊፈጥር ውስጥም አመት ሙሉ እንደ ቤተሰብ የሚበላው ነገር የለውም ማለት ነው። በዛ ላይ ደግሞ ድጋሚ የበለጠ ክፍፍል ምናምን ክፍፍል ማለት የመሬቱ ለልጅ እንደዚህ እየተወረሰ ሲመጣ ያሉት መካፈሎችን ስናስባቸው መፍትሄው ያለበት የከተማ ሴክተሩ ቶሎ አድጎ ያንን እዛ ላይ ያለውን ጫና መቀነስ ነው። ገጠር ደግሞ እድገቱ ደግሞ መጥቶ በጤነኛ የኢኮኖሚ አስተሳሰብ የገጠር ልማት ጋር የሚፈጠረው ሀብት ወደ ከተማ ልማት ይመጣል ነው። የገጠር ልማት ደግሞ እንዳይመጣ ያኔም በነበረው በደርግም ጊዜ ተደጋጋሚ ያኔ 67 አዋጁ ወጣ፣ የመሬት መካፈል ተደረገ። ከዛ በኋላ ተደጋጋሚ መካፈሎች ነበሩ። ከዛ የመሬት መግዛትም ምንም ደግሞ ስለማይቻል ሁሉም እኩል እንዲሆን ተገዷል። ሁሉም እኩል ደግሞ እንዲሆን ከተገደደ ውድድር አይኖርም። ውድድር ከሌለ ሀብት አይፈጠርም። ስለዚህ ያም የራሱ እንትን ይኖረዋል። ስለዚህ በጣም ኮምፕሌክስ ነገር ነው። በጣም የተወሳሰበ ነገር ነው። መርጠን
ከአግባብ በላይ ወቀሳውን አንዱ ጋር ማድረግ የለብንም ነው። ግን ብዙ መስራት ይቻል ነበር። አብሶ ያለውን የአይዲዮሎጂካልና የፖለቲካ አጽንኦቱን ቀነስ ቢደረግና ቴክኒካል ነገር ቢሆን የሙያ ስራ ቢሆን ኖሮ ምናልባት ኢቭን በህገ መንግስቱ ጋር ያሉትን ባለው ማዕቀፍ ውስጥ መሸጥ መለወጥ ሳይቻል ለምሳሌ የመጠቀም መብትን ማስያዝ ለምሳሌ ብዙ እንትን ያደርግ ነበር ያስኬድ ነበር ያስባለሁ። ብዙዎች የተዋደቁለትና በዛ የሆኑለት የወቅቱ ታጋዮች የጓጉለት የገበሬ ህይወት እንደ ህልም እየራቀ ከመሄድ አልተገታም። ከጭሰኝነት ወደ መሬት ባለቤትነት ደግሞም መለስ ብሎ ከመሬት አልባነት ጋር የምትላጋው ኢትዮጵያ ቀድሞ ለአፍሪካ የዳቦ ቅርጫት ሆናለች በሚል ተስፋ የተጠለቀለቀችው ያህል በምዕት አመቷ መዛለቂያ ሳይቀር የርጥባን እንደጅ መቆርቆሯ አልቀረላትም። በየ10 አመቱ እንደ አዙሪት ከሚያሳቅቃት ድርቅ ከቶም የሚያወጣትን መላ አላገኘችውም። ይባስ ብሎ በየ10 አመቱ የሚደቀነው የድርቅ ስጋት ፍጥነቱን አሻሽሎ በየ5ና 3 አመት ውስጥ ደጋግሞ መፈተኑን ስራዬ ብሎ ይዞታል። በየአመቱ ያስቸኳይ ምግብ እርዳታ ፈላጊዎች ቁጥር ማሻቀቡን የሚገታው አልተገኘም። ወጣትና ብርቱ የሰው ኃይል በብዛት አትረፍርፋ ምርታለች የምትባለው ሀገር መሬት አልበኝነቱ እኩል በኩል ሆኖባታል። በአገር ማደር ያልታደሉት ወጣቶቿ አገር ጥለው የሚሰደዱባት ሀገር ሆናለች። የዚህ ሁሉ ውጥንቅጥ ችግር ያንገብጋቢነቱን ያህል ትኩረት ግን የተነፈገ ሆኖ ለከፍተኛ ተመራማሪዎቹ ይታያቸዋል። በዚያም ተባለ በዚህ ለብዙሃኑ የኢትዮጵያ ገበሬና አርብቶ አደር የኑሮ መሰረት ከመሆንም በላይ የሆነው የመሬት ባለቤትነት ጥያቄ ፍቱን ፈውስ ተገኝቶለት አያውቅም ቢባል ነገራችንን ከእውነት የሚያርቀው አይመስለንም። በቅርቡ እንደሰማነው ከ2 አመት ከፍ የሚል እድሜ ያለው በመሰናዳት ላይ ያለ አዲስ የገጠር የመሬት ይዞታ አስተዳደር አዋጅ በመረቀቅ ላይ ነው። በአብዛኛው የውጭ ሀገር ሙያተኞች ተሳትፈውበታል። አልፎ አልፎም ኢትዮጵያውያኑ በዝግጅቱ አሉበት እየተባለ የሚነገረው ይህ አዲስ የመሬት ይዞታን የተመለከተ ረቂቅ ወደ ሚኒስትሮች ምክር ቤት ዘልቋል ሲባል ሰምተናል። ረቂቁ አጽንኦት ሰጥቶባቸዋል ከተባሉ ጉዳዮች መካከል መንግስት አሁን በመሬት ላይ ያለውን የርዕዮተ ዓለም አመለካከት በጥቂቱም ቢሆን ያለሳለሰ እንዲሆን ይጠቁማል ተብሏል። የገጠሩን መሬት ባለይዞታው በገደብ እንዲሸጥና እንዲጠቀም እስከ ዛሬ ያልተሞከረው መሬትን አስይዞ ከባንክ ብድር የሚገኝበት አዲስ ስልትንም የነደፈ ከሁሉም በላይ ለዝንጋታ የተቃረበውን አርብቶ አደር በመሬት ላይ ያለውን ጥቅም ያከበረ ይሆናል የሚል አዳዲስ ጉዳዮች ጨምሯል ተብሏል። ይህም አዲስ የተረቀቀ የገጠር መሬት አስተዳደር ይዞታ አዋጅ መሰናዳቱ ማለፊያ ሆኖ ሳለ ከእውቅ ኢትዮጵያውያን ሙያተኞች በስውር መከናወኑ በአንድ በኩል ቅሬታን አስነስቷል። አንገብጋቢ የመሬት ጥያቄዎችን ሊፈታ ከወደደ በሂደቱ ብስል ያለ ውይይት በሰፊው ለምን እንዳልተካሄደ የሚጠይቋሉ። አቶ ደሳለኝ ራህመቶ ከነዚህ ቅሬታ ከገባቸው ወገኖች መካከል ናቸው። የዘውዳዊው ስርወ መንግስትን ገርስሶ ከመጣል እኩል ያልተናነሰ ድል ሆኖ የተቆጠረው የስር ነቀል ለውጥ ማሳያነት ምሳሌ ሆኖ የሚነገርለት ለብዙ የፖለቲካ የማህበራዊ ብሎም የኢኮኖሚ ትንታኔዎች አብይ ክንውን እንደሆነ የተሰመረለት የመሬት ላራሹ አዋጅ ዘንድሮ 45ኛ ዓመቱን መድፈኑን በማስመልከት ያቀረብንላችሁ ዝግጅት ይህን ይመስል ነበር። አዘጋጅቼ ያቀረብኩላችሁ ህይወት ፍሬ ስብሐት ነበርኩ። ለጥያቄዎቻችን ሰፊ ማብራሪያ በመስጠት የተባበራችሁን ሁሉ እናመሰግናለን።